ሁሌ አዲስ የኪነ ጥበብና የመዝናኛ ፕሮግራም ሰላም ተናስተልን የተከበራችሁ አድማጮቻችን እንደምን አላችሁ እንደምን አመሻችሁ ይሄ ሁሌ አዲስ ኪነ ጥበብና የመዝናኛ ዝግጅታችን የለተ ሰንበቱ ነው ደበየነ ከእናንተ ካድማጮች ለደረሱን ኪነ ጥበብ ነክ ጥያቄዎች ምላሽ እየሰጠው ቆይታ እናረጋለን መልካም ለተሰንበቱ ያለ ዜማ የዛሬ ሁሉ አዲስ ዝግጅቴን ጀመርኩ ያድማጭ ጥያቄ ሳል እንጋፋውን ድምጻዊ ደርባ አባቡኑን ይመለከታል ጥያቄው እንዲደመጣል ሃሎ ይሄ ሜሴጅ ለአቶ ተወልደ በየነ ነው ተቦርና ባክህ ከተመቸ አቶ ደርባ አባቡኑ የሚባሉ ድምጻዊ ነበሩ እና የሳቸውን ታሪክና የዘፈኑትን ዘፈኖች በተሰማን በተለይ እንደገና በራ ተቀልያን ተስራ የተሞናሞናው ተቀልያን ታሽከር ነው የሚለውን ቅኝት ተሰማኝ ደስ ይለኛል በጣም አመሰግናለሁ እግዚአብሔር ይስጥልኝ ሀይ እንደምን አላችሁ ደህና ናችሁ ወይ ተቦርነ የዘወትር አድማጫችሁ ነኝ አድናቂያችሁ በጣም ነው የምንወዳችሁ ከሚኒሶታ መደውለው ደርባባ አቡኑ የሚባል ዘፋኝ የቆየ ነው እውነቱ የሱን ዘፈን ብታሰማልን ድሮ ነው የሰማሁት እና በጣም አመሰግናለሁ መልካም ስራ እንወዳችኋለን ባባይ በተወለደበት ጎንደር አካባቢ ባለው ማሲንቆን የመጫወት ባህል ሙዚቃን ጀምሮ የቀድሞውን ቀዳማዊ ኃይለ ስላሴ የኋላውን ብሔራዊ ቲያትር በመቀላቀል ማውን ቀጠለ ድምጻዊ ደርባባው አቡኑ ያፋፍ ላይ ንቢቱ ባለማሪቱ የተሰኘውን ጨዋታ ደርባባው አቡኑ ይጫወትላችሁ ያፋፍ ላይ ንቢቱ ባለማሪቱ ያፋፍ ላይ ንቢቱ ባለማሪቱ ተጫዋቹ ደርባባው አቡኑ ሁለት ሶስት አግብቶ ባሳብ ከመጨነቅ አንዷን በክብርዞ ይሻል አልመቀመጥ አንዷን በክብርዞ ይሻል አልመቀመጥ ወይ ጉዱ ወይ ጉዱ ወይ ጉዱ ድምጻይ ደርባባው አቡኑ ኢትዮጵያ አሉኝ ከመተላቸው ባህላዊ የማሲንቆ ተጫዋቾች አንዱ ሲሆን የሙዚቃ ስራዎቹ በአብዛኛዎቹ በተለያዩ የማህበራዊ ችግሮች የነጻነት አስፈላጊነትና ዋጋ እንዲሁም የአገር ታላቅነትና ፍቅርን በተመለከተ ትኩረት የሚያደርጉ በርካታ ስራዎች ይጠቀሱለታል። ድምጻይ ደርባባውኑ በተለይ ለሀገር ከሚደክሙት ከሚጥሩትና ከሚለፉት ይልቅ ወሬን በማቀበልና
በመላሳቸው ብቻ በመሾምና በመሸለብ የሚደክመውንና የሚለፋውን ሰው ዋጋ የሚያሳጡ በርካታ አስመሳዮችን ለማጋለጥና ለማሳጣት ከአዜማቸው ዜማዎች መካከል ብረት ካቀለጠ አቃንቶና አግብጦ ለሀገሩ ከሰራ ባንድ ልብ ቆርጦ ከለሳይን ካናጢው ደግሞ ከገንቢው አቀባይ ሆኗል የተጠቀመው በሚል ይተቻል ይነቅፋል። ብረት ካቀለጠ አቃንቶና አግብጦ ላገሩም ከሰራ ባንድ ልብ ቆርጦ ከለሳኝ ካናዲው ደግሞም ከገምቢው አቀባው ሁናለ የተጠቀመው አካል ገላ አካል ገላ ገላ አመናለ ሻተላላ። በሌላ ተወዳጅ ስራው በአምስቱ ዓመት የጠላት ወረራ የተከፈለውን የነጻነት ዋጋና የአርበኝነት ውሎ በተመለከተ ቀዳሚ ከሚባሉ ድምጻውያን አንዱ በመሆን ለቀዳማዊ ኃይለ ሥላሴ ያዜመ ድምጻዊ ነው ደርባባው አቡኑ። እንደገና በራ እንደገና በራ ጠቅል ያንተ ሥራ በሚል የነጻነትን መመለስና የንጉሱን ያገዛዝ ዘመን እንደገና መቀጠልን አስመልክቶ ይህን ተወዳጅ ዜማ አቀንቅኗል። እንደገና በራ እንደገና በራ ጠቅል ያንተ ሥራ እንደገና ሳይደር ባባቡኑ ከተወዳጅ የማሲንቆ ችሎታውና ድምጹ ጎን ለጎን በአኮርዲዮ ያዜማቸው በርካታ ተወዳጅ ስራዎች አሉ ሲሆን ከነዚህ መካከል እነኚህ በጥቂቱ ይጠቀሳሉ። ዲማም የነይ ዘመድ የረና ዲማማን እንዲያው ሰመመኔ ትመጣለህ ብዬ ዙሬ ሳይ ወይ ኩራት ወይ ትቢት ጎንደር ቀረቆይ እንዲያው ሰመመኔ ነረና ዲማማ ጽጌረዳ አበባ አንቺን ያበቀለው በአዲስ አበባ በአዲስ አበባ አይኖቿን አይና ባቷን ተረከዟን ዳሌዋን አይና ይመጣል አንገቷ ወርቁነን ያስርና እኔ እንደ ምን ልርሳት በውሃ የማይጠፋ ልኩሳብኝ ሳት እናናነይ ድምጻይ ደርባባው አቡኑ በስራዎቹ የሚያካትታቸው መልእክቶች ቀደም ሲል እንደተጠቀሰው የነጻነትን ዋጋ፣ የሀገር ኢኮኖሚን እድገትና የሥራ ባህልን መዳበር እንዲሁም የማህበራዊ ችግሮችን የሚያንጸባርቁ ሲሆን በሌላ ተወዳጅ ስራው ደግሞ የዓለምን አስቸጋሪነትና የኑሮ ውጣ ውረድን በተመለከተ ዓለም ባንቺ ስራ ሲሯሯጡ ሳይ አንዱ ወደ ታች ነው አንዱ ወደ ላይ በሚል የኑሮን አስቸጋሪና ፈታኝነት አያይዞ በዚህ ስራው እንዲህ ይረግማል። ዓለም ባንቺ ስራ ሲሯሯጡ ሳይ አንዱ ወደ ታች ነው አንዱ ወደ ላይ ዓለም ባንቺ ሳይደር ባባውኑ። በሌላ ተወዳጅ ስራው የማህበራዊ ኑሮ ቀውስ ምክንያት ከሆኑ ችግሮች መካከል አንዱ ስለሆነው የሴተኛ አዳሪነት ህይወትና ስካርና ዝሙትን በተመለከተ ደግሞ እናንተ ሰዎች ኑሮ ነው ወይ ሰው በመንገዱ አያልፍም ወይ በሚል በየምሽቱ በቤታቸው በር ላይ ተኮልኩሎ አላፊ አግዳሚውን ለሚፈታተኑና ለስህተት ለሚዳርጉ የማህበራዊ ህይወት ጠንቅ ለሆኑ ይሄን አዚሟል። እናንተ ሰዎች ኑሮ ነው ወይ ሰው በመንገዱ አያልፍም ወይ እናንተ ሰዎች ኑሮ እናንተ ሰዎች ኑሮ ነው ወይ ሰው በመንገድ
ድምጻይ ደርባባ አቡኑ ሲነሳ አብረው ከመነሱ ጉሉ የፍቅር ስራዎቹ መካከል ደግሞ በተለይ ቅንያዘል በሆነ መልክቱ እስከዚህ ዘመን ዘላቂ የሆነች አንድ ተወዳጅ ስራው ጎልታ ተነሳለች። ሽርሽር ፒያሳ ድንገት ወጣሁና የማላውቀው ፍቅር ያዘኝ ከጎዳና ከመንገር ላይ ቆሜ አይኔ ሲያማትር ሽንጥና ዳልዩዋ መታይ በብትር የሚለው ይተወዳይ ዜማው ተጠቃሽ ሽርሽር ፒያሳ ድንገት ወጣሁና የማላውቀው ፍቅር ያዘኝ ከጎዳና ከመንገር ላይ ቆሜ አይኔ ሲያማትር ሽንጥና ዳልዩዋ መታይ በብትር ይየውልማማ በተለይ ደግሞ በዚህ ስራ ውስጥ የተካተተው አንድ መልክ ሰመና ወርቅ በተላበሰ መልኩ ያገሪቱን የንግድ አሰራር ከፍቅር ግንኙነት ጋር በማስተሳሰር ወረደ ይሉኛል አጋሮ ነጋዴ ወረደ ይሉኛል ባህር ነጋዴ ወረደ ይሉኛል አስመራ ነጋዴ ቀረጡት ይያሉ ምራዘነ ወዴ ያልጋውን ምልክት ፊርማውን ካዘ ምን ነው ባልቀረጡት እንደልብ በሄደ ይላል ወረደ ይሉኛል አጋሮ ነጋዴ ወረደ ይሉኛል ባህር ነጋዴ ወረደ ይሉኛል አስመራ ነጋዴ ቀረጡት ይያሉ ምራዘነ ወዴ ያልጋውን ምልክት ፊርማ ከለመደ ምን ነው ባልቀረጡት እንደልብ በሄደ የአሁን ማማረደ ማማዬ በዚህ ሰምና ወርቅ ለበስ ግጥሙ የተካተተው መልእክት የሀገሪቱ የንግድ ህግ የሚጠይቀውን የቀረጥ ህግ አስመስሎ ቀረጡት ይያሉ ምራዘነ ወዴ በሚል የሴት ልጅ ውበትንና ቀረጥን አውሃዶ ያስረዳል። ተወዳጁ ድምጻይ ደርባባውኑ በሌላው ስራው ደግሞ ምትካልባና አምሳያ ለሌላ ታላቁ ሀገር ያለውን ስሜትና ፍቅር በተመለከተ በመያው እንዲህ ብሏል። አበባ ሀገሬ ነው ማማሬ ተወዳጁ የባህል ድምጻይ ደርባባውኑ በግሉ ካበረከታቸው የሙያ አስተዋጽኦዎች ጎን ለጎን በኢትዮጵያ ሙዚቃ ታሪክ ውስጥ አሪያና ፈርቀዳጅ በመሆን ለሌሎች መንገድ የከፈተ ምሳሌ የሆነ ተወዳጅ ድምጻይ ነው። በተለይ ደግሞ የደርባባውኑ ዜማዎች ዘመንን በመሻገር እንደነ ሙሉቀን መለሰ ላሉ ተወዳጅ ድምጻውያን ውጤታማ መሆን መሰረት ጥለዋል። ደርባባው ተጫውቷቸው እንደገና ሙሉቀን ወዷቸው ከሰራቸው መካከል ከብዙ በጥቂቱ እነኚህ ይጠቀሳሉ። ድምጻይ ደርባባውኑ በርካታ ሙያተኞችንና ተተኪዎችን ያፈራ ባለሙያ ከመሆኑ ጎን ለጎን በኢትዮጵያ የባህል ሙዚቃ ታሪክ የራሱን ድርሻ በሚገባ በርክቶ ወደማይቀረው ዓለም ያለፈ ድንቅ ባለሙያ ነው። ሁላዲስ የኪነ ጥበብና የመዝናኛ ዝግጅታችን የለተሰንበቱ ይሄን ይመስል ነበር። ተወልደ በየነ ከእናንተ ካድማጮች ለደረሱኝ ኪነ ጥበብ ነክ ጥያቄዎች መልስ ስሰጥ ቆየሁ። በተለመደው መልእክታችን ለሰሩ ላገለግሉ ታላላቅና አንጋፋ ባለሙያዎቻችን ተገቢውን ፍቅርና አክብሮት እነሱን ባከበርንና ባፈቀርን ቁጥር ሌሎች አዳዲስና ተተኪ ጀግኖችን ማፍራት ይቻለናልና የዛሬውን በዚህ ፈጸምኩ። ደናደሩ እምዬ ኢትዮጵያ በክብር ለዘላለም ትኑር። ሁሌ አዲስ የኪነ ጥበብና የመዝናኛ ፕሮግራም